عالم بتكنولوجيا يتراقق انا تاديا يا انتس لجوج لمن يقرباچو بلن بعينتو ليت يالون يا لجوج سمارت ووتش يزن لوت متنال للجوجو مرطنا قلل ياله سيون كاميرا نا فيديو سلالو يفلغوتن توستا قچ قچ سيم سلالو لولاج قادنيا يدولالو انديهم ولاجوج لجوجاچو يالوبتن بوتا بجي بي اس سيستمو بتش አድርጎ በስልካቸው የሚያሳይ እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑ ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀርባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ ያሉበትና መጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረተረቶይስ ብለው ይቀላቀሉ። በጥንቱ ግሪክ አውሪዎች ባስፈሪነታቸው ይገለላሉ። ተረተረተን ሰብስክራይብ እንዲያረጉልን ጠይቃቸው ነበርኮ። እንደሰው በሆነ ደስ ይለኛል። አስፈሪ መሆን አልፈልግም። ከታዋቂዎቹ አውሪዎች መሃል ውብ የነበረችው ለ16 ዓመት ልደቴ እንኳን ደህና መጣችሁ መዱሳ ባለ ፒንክ የእባብ ጸጉሯ ውብ አውሬ ሌሎቹን የማድረቅ አስማቶ አላት። በጣም ውብ ናት። በራሷም ትተማመናለች። እንደሷ ለመሆን እመኛለሁ። አስፈሪ አልሆንም። ወብረች በሷ በደርቅ እንኳን አይከፋኝም። መዱሳ ካለዚህ ዝናዋ መኖር አትችልም። ዛሬ ሁሉንም የምትሰናበትበት ቀን ነበር። ወደ ጭራቆሽ ትምርት ቤት ልትሄድ ነበር። በስተመጨረሻም የበለጠ ታዋቂ ሆኚ ሁሉም ያውቀኛል። በዛ ያሉት ሃያላኖችም በመዱሳው ቤት አልተደነቁም። መዱሳ ለተጠጋቸው በትሞክርም ፈገግ የሚልላት እንኳን አልነበረም። ታው አዲስ ተማሪ አትጨቁ ነው። ይህ ፐርሲ ነው ታዋቂ አውሬ። ናይ ወደ ክፍሎቹ ለውሰድሽ። እሺ። በዚህ ቦታ ሃያላኖቹ አውሬዎቹን ይጠላሉ። ከነሱ ጋር ላለመቀላቀል ሞክሪ። እንደ ኮከብ ታዋቂ የነበረችው መዱሳም ይህን መቀበል አልቻለችም። በድግሱ ላይም ዝናዋን ለመውሰድ ወሰነች። መዱሳ እባቦቿን ተጠቅማ የኪሩፒድን ሐሳብ ሰረቀች። ይቺን ደካማ ሃያል ተዋት። ራሴን ላስተዋውቅ፣ ፒንኳ መዱሳ ነኝ። የአውሬዎቹ ውበት ቁንጮ ነኝ። ግን ተማሪዎቹ እሷ እንደ ተበቀቸው አልወደዷትም። እንዲም ተንቃም አታውቅም። ኃይሏንም መቆጣጠር አቅቷት የሚያደርቀው አይኗን ተጠቀመች። አንቺ አውሬ አደረክሽን እኮ። ወይኒ ሳላስበው ነው። የእውነት ይቅርታ። አቁሙ። መዱሳ መቆጣጠር አቅቷት ነው። አውቃ አይደለም። አስተማሪዎቹ ተማሪዎቹን ይለቃሉ። መዱሳን መወንጀል አያስፈልግም። እና መዱሳ እሱን አደነቀችው። አውሪዎች ሊጠጉት አይገባም፣ በተለይ አንቺ። ከአያላኖቹ የመጣው ቃላትም እንደሷ ያለ አውሬ ከሱ ጋር እድል እንደሌላት ይገልጻል። አውሬ ባልሆን ብዬ እመኛለሁ። ሜናቶር የመዱሳ ጓደኛ
ለምን እንደሆነ ባይታወቅም በድንገት ትርምስ እየፈጠረ ነበር። ፐርሲም አታሎ ከትምርት ቤቱ አወጣው። ግን የበለጠ ተናደደ። እንደ እድል ሆኖም ፒንኮ አውሬ መጣ። ፐርሲን እና ትምርት ቤቱን አዳነች። የትምርት ቤቱ ባለቤትም ይህን ስትሰማ መዱሳን በዛ እንድትቆይ አመቻቸችላት። ከአያሎኖቹ ጋርም መሆንን ስታስብ መዱሳ ተቀበለች። ህይወቷም ከዛን ቀን ጀምሮ ተቀየረ። ማንም የሚንቃት የሚቀልድባት አልነበረም። እየተማረች እየተጫወተች ከአያላኑ ጋር አሳለፈች። መዱሳም የትኩረት ማረፊያ ሆነች። ከፐርሲ ጋርም ተግባባች። ይህም መዱሳን ከመቼውም በላይ ትዕቢተኛ አደረጋት። ሀያላኖቹ ጋርም ስትሆን አውሬ ጓደኞቿን ታገላቸው ጀመረ። ከነዛ አውሬዎች ጋር ከቆየው ሁሉም ይንቀኛል። ከትልቁ ድግስ በፊትም የሆነ ነገር ተፈጠረ። መዱሳ! መዱሳ የት ናት? ኪዩፒድም እንደ በረዶ ደርቆ ነበረ። ሁሉም የጠረጠረው መዱሳን ነው። ከሃዲ ናት። ትላንት ማታ በአትክልት ቦታው አይቻት ነበረ። አትክልት ቦታው ሄጂ ነበር፣ ግን ፐርሲን ላገኘው ነበረ አይደል? አዎ፣ ከእሷ ጋር ነበርኩኝ። ፐርሲ ሊደግፍላት ቢከራከርም ማንም አላመናትም። ሁሌም የሚያዩኝ እንደ አውሬ ነው። ፐርሲም ውሳኔ አቀረበ። የመዱሳ ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ። በአዲሱ ሪሞት ኮንትሮል መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና አይኪው ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም፣ በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቹ ሲያንሳቸው ነው። የሚያደርቅ አይን ወስደው ከበዓሉ በኋላ ሊመልሱላት ነበረ። እስከዚያም በዛ መቆየት ነበረባት። አይ ታዋት፣ መዱሳ አሁን ማን ትክክለኛ ወገኗ እንደሆነ ተረርታ ይሆናል። አውሬዎች ብቻ ነው ከልባቸው የሚቀበሉኝ። ለምንድን ነው የራሴን ዘር የጠላሁት? በድንገትም ከድግሱ ብዙ ጩኸትና ጫጫታ ተሰማ። አይኔ ቀስቅዞኛል። ምን ሆኖ ነው? አይ ማየት አልችልም። እባቦቼ ፐርሲ ወዳለበት ምሩኝ። መዱሳ እባቦቹን ሁኔታውን ሲያስረዷት ደነገጠች። ሀያላኖቹ ሁሉ ደርቀው ነበረ። ተማሪዎቹም አይናቸውን ለመግለጥ ፈርተዋል። ፐርሲም ከዚህ ሁሉ ጀርባ ነበረ። ፐርሲ ለምን? ሊሆን አይችልም። ለምን አይሆንም? ለካስ ፐርሲ ሀያል ሆኖ የሁሉንም ንጉሥ ለመሆን ፈልጎ ነበር፣ ግን አልቻለም። ምክንያቱም ገና ልጅ ነበረ። ስለዚህም ሀያላኖቹን ሁሉ ለማስወገድ ወሰነ። የመዱሳ ኃይልንም ሲፈልገው የነበረው ነገር ነበረ። አታሎም ወሰደባት። ከመጀመሪያው ጀምሮ ተጠቅሜብሻለሁ። አይንሽ ለእኔ አልሰራም። ችግር ውስጥም ሊከታይ ነበረ፣ ግን በጊዜ መጣሽ። አንቺን ካጠፋው ሁሉንም አደርገዋለሁ። መዱሳ ማድረቂያ አይኗ ቢሰማትም ልታስነሳው አልቻለችም። እናም አመለጠች።
ልጆች ልጆች የመጮቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? አልማችሁን ወል እናረጋው በእጆ የሚቆጣጠሩትን ምርጥ የመጮቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና። እንግራ ፊት ፓላ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ ኤልኢዲ መብራት ያለው ድምጽ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው ሪሞት አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ። ያላችሁበት ድረስ በነፃ እናደርሳለን። ወደ ኔሩ ጪ መዱሳ ሚናቶር ለምን ሁሉም እንዲሆነ ታያቸው። ፐርሲ አንቺን እንዲይዝ መታው አንችልም። ፐርሲ ግን ቀድሟቸው ደረሰና ሁሉንም አደረቃቸው። መዱሳም ብቻዋን ቀረች። እሷም ማየት አልቻለችም። አሁን መዱሳ ለሷ የሚያስፈልገው የሚያስብላት ሰው እንደሆነ አስተዋለች። አይሆንም! ስሜቷ ከፍተኛ በመሆኑ የደረቀው አይኗ ነቃ። ፐርሲም ሊቆጣጠረው ባለመቻሉ ደረቀ። መዱሳም እሱን በማስቆሟ ተደሰተች። የሚያስፈልጋትም እውነተኛ ጓደኛ ነበረ። ሃያሎኑና ተማሪዎቹ ከዛን ቀን ጀምሮ ተቀየሩ። አውሬዋ መዱሳም ትምህርት ቤቱን ስታድን ውበቷ ጎላ። ፒንኳ መዱሳ በመባልም ስሟና ዝናዋ ቀጠለ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩን። እናመሰግናለን። ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መተናል። ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።